56 አስክሬኖች በመተመለከቱት ሁኔታ የተነግ ሰዎች ከከተማ በትራክተር ጭነው አምጥተው እዚህ ጥለዋቸው ነበር ሄዱ። ያካባቢው ህብረተሰብ ሁኔታውን ካወቀ በኋላ ወይም ከተረዳ በኋላ በመተመለከቱት መንገድ ቀብሯቸዋል ማለት ነው። ይሄ አካባቢ አስክሬን ለመሆኑ ማሳያ ሊሆናችሁ የሚችል ፊት ለፊት ላይ ያለው በርካታ ዝምብ ይታያልና መመልከት እንችላለን። ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ያላችሁበት ሰላም ሁኑ፣ ሰላማችሁ ይብዛ ያልኩኝ። እንግዲህ ቀደም ሲል የተመለከታችሁት ቪዲዮ ከማይካድራ ነው። በማይካድራ እንግዲህ ከ600 ውጪ ነው፣ ልብ በሉ 600 ከ600 በላይ በህዋት ጨፍጫፊ ቡድንና እንደዚሁም ሳምሪ ብሎ ባዘጋጃቸው ቡድን የተፈጸመው እንዳለ ሆኖ ዛሬ እንግዲህ በማይካድራ ተጨማሪ 74 ሰዎች በጅምላ መቃብር ውስጥ ተገድለው እንደተገኙ ተዘግቧል። መጀመሪያም ላይ ያያችሁት ምስል እሱ ነው፣ ከአማራ ቴሌቪዥን የወሰድነው ነው። በማይካድራ ከተማ አብነትና ሴንትራል መውጫ በተባሉ ገጠራማ ቦታዎች በህዋት ጨፍጫፊ ቡድን ተጨማሪ 74 ሰዎች ተገድለው ተገኝተዋል። 56 ዜጎች በአንድ ስፍራ የተገኙ ሲሆን አስክሬናቸው የውሃ ጉድጓድ ውስጥ የተከተተ፣ ሰለባዎችም መኖራቸውም ተረጋግጧል። ህዋት ከጅምላ ግድያው በኋላ የዘር ማጥፋቱን ወንጀል ከዓለም አቀፍ ማህበረሰብ ለመደበቅ የግድያውን ሰለባዎች ከከተማ ርቆ መደበቁን ከጥቃቱ የተረፉ የከተማዋ ነዋሪዎች ተናግረዋል። ህዋት ከጭፍጨፋው በተጨማሪም በከተማው የሚኖሩ አማሮች በስጋት እንዲሸሹ የማድረግ ትልም እንደነበረውም ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ትናንት ባወጣው መረጃ ጨፍጫፊ ህዋት በትንሹ 600 ሰዎች እንደገደለና በየቦታው የተገደሉ ሰዎች ስለሚገኙ ቁጥሩ ከዚህ ሊያሻቅብ እንደሚችል መገለጹ ይታወሳል። በጉዳዩ ቡድኑ ህይወታቸው ያለፈ ንጹሃን ዜጎችን አስክሬን በክብር እንዲያርፍ መደረጉንም የኢትዮጵያ ሰብአዊ መብቶች ድርጅት ዘግቧል ማለት ነው። ዛሬ እንግዲህ ተጨማሪ 74 ሰው እንግዲህ በዚህ መልኩ ቪዲዮ እንደተመለከታችሁ ተገኝቷል ማለት ነው። የህዋት መሪዎች እንግዲህ ከተያዙ ይሄ በጦር ወንጀል የሚጠይቁበት ትልቅ መረጃ ነው። እጅግ በሚያሳዝን ሁኔታ ቪዲዮ ላይ ስትመለከቱ እንግዲህ ዝንቦቹ ልክ እንደ እንስሳ ብዙ ጊዜ ውሻ ሞቶ ወይ ደግሞ ፈረስ ሞቶ ሀገራችን ያው ዝንቦች ሲከቡት እናያለን እና እሱ አይደለም የሆነው። በማይካድራ እንግዲህ በጅምላ ተጨፍጭፎ የተቀበሩ ሰዎች ሬሳቸው በትክክል ስላልተቀበረ ስለነበረ ጋዜጠኛው እንግዲህ ከአማራ የቴሌቪዥን ጋዜጠኛው ሲያሳይ እንዳያችሁት በድንጋይ አካባቢ ያለውን ግራር ይመስለኛል ሲመታው ዝንቦቹ እንዴት ድምፃቸውን እያሰሙ ሲበሩ እንደነበረ ተመልክታችኋል። ፊት ለፊቴ ላይ ያለው በርካታ ዝንብ ይታያልና መመልከት እንችላለን። በአካል የነበሩ ጋዜጠኞች ብዙዎቹ ለረጅም ሰዓት ሲያለቅሱ እንደነበረ እና ከአቅማቸው በላይ እንደነበረም ተዘግቧል። ያው መጨረሻ እንግዲህ የዘር ፖለቲካ ይሄ ነው የሚሆነው። ለማንኛውም ህወሓት ከተጠያቂነት አያመልጥም። ለሞቱት ነፍስ ማር ለቤተሰብ መጽናናት እየተመኘሁኝ ቀጥታ ዛሬ እንግዲህ በዚች ሰዓት ለህወሓት የተሰጠው 72 ሰዓት ተጠናቋል። እንደሰማችሁት ከሆነ ለሶስት ቀን ያህል እጃቸውን እንዲሰጡ ተጠይቀው ነበረ። መቀሌ ተከባ ስለሆነ እነሱ ግን አሳፍረኝ በማለት እንግዲህ ሲፎክሩ ነው እንደለመዱት ያመሹት የዋሉት እና እንግዲህ ሶስቱ ቀን 72 ሰዓቱ አልቋል። በዚህ ሰዓት የሚቀጥለው እርምጃ የሚሆነው እንግዲህ እነሱን ለመያዝ የሚደረገው እርምጃ ነው። በጣም ከባድ ነው የሚሆነው። ለምን መቀሌ ከ500,000 ሰው በላይ ነው የሚኖርባት ከተማ ናት፣ ትልቅ ከተማ ናት። ስለዚህ ከተማ ውስጥ ጦር መግጠም ለሲቪሊያን በጣም አስቸጋሪ ነው የሚሆነው። ደርግ እንኳን አዲስ አበባን ልክ ሲለቅ አዲስ አበባ ውስጥ የዛን ያህል አልተዋጋም።
ጥሎ ነው የሸሸው። እንደዚህ ማስመራ ላይ እንደዚህ እንደተደረገ ነው ያነበኩት ማለት ነው። ነገር ግን ህዋት መቀሌን በሰላም አስረክብ ሲባል የብረሰቡን የህዝቡን ጥያቄ እንደለመደው ገለል አድርጎ እንግዲህ ይሄው በቴሌቪዥን ጣቢያቸው አሁን ፕሮፖጋንዳውን እየነዘው ይገኛል። እንዲያሸነፉ እንደሆነ ብዙ ቦታ ያስለቀቁ እንደሆነ አሁንም በቃላቀባያቸው በወዲ ገብረ እየተናገሩ ነበር። ዛሬም ከትላንት ታንቶሪያ ደግሞ ደብረ ጽዮንም እንደዚሁ አቶ ጌታቸው ቀርበው እንደዚሁ ሲፎክሩ ያሸነፉ እየደመሰሱ እንደሆነ ነበር ሲናገሩ የነበረው። ስለዚህ የሚጨርሻው ጦርነት እንግዲህ ለተደረግ በመቀሌ መንግስት ዝግጅቱን ጨርሷል። ስለዚህ በጣም በጣም አስቸጋሪ ነው የሚሆነው። ለመላው እንግዲህ ለከተማው ነዋሪዎች ምኞቴ እንግዲህ በሰላም ምንም ሳትሆኑ ጉዳት ሳይደርስባችሁ ይሄ ኦፕሬሽን እንዲጠናቀቅ ነው። በመጨረሻ እንግዲህ የሐዘን መግለጫ አለን። ታዋቂው የዓለማችን ምርጥ የምንጊዜው ምርጥ ኳስ ተጫዋች ዲየጎ ማራዶና ዛሬ በ60 አመቱ በልብ ህመም ህይወቱን አጥቷል። በሚያሳዝን ሁኔታ እንግዲህ በና ልጅ ነው ያው በስፖርተኛ 60 አመት በጣም ትንሽ ናት። ዛሬ እንግዲህ ህይወቱ አልፋለች። በ60 አመቱ ነው የሞተው የልብ ህመም እንደሆነ ባለፈው የዛሬ ወር አካባቢ ሐኪም ቤት ገብቶ እንደነበረ ይታወሳል። ተሽሎታል ብለው ነበር። ነገር ግን ያው ዛሬ እንደሞተ ተረጋግጧል። ያው ለማራዶና ለኳስ አፍቃሪዎች እንግዲህ ምኞቴ መጽናናት ነው። ለብዙ አመት ላስደስተን ማራዶና ደግሞ ፈጣሪ ነፍሱን በአጸደ ገነት ያኑራት፣ አሜን። ለወገኖቻችን ለቆሰሉ ለሞቱ ሀዘን ላይ ያላችሁ ሁሉ መጽናናትን እመኛለሁኝ። አይዞን፣ የመጨረሻው ምዕራፍ ላይ እንገኛለን። ነገ በዚህ ሳምንት ሁሉ ነገር ይጠነቀቃል ብዬ ተስፋ አድርጋለሁኝ። እንግዲህ ተስፋዬ መና እንደማይሆን እጸልያለሁኝ። እናንተም ጸልዩ። ለሀገራችን መልካም መልካሙን ተመኙ። አይዞን፣ ጦርነቱ መጨረሻው ሰዓት ላይ ነው ያለው። ስለዚህ በሚቀጥለው ሳምንት ትግራይ የነጻነት የሰላም አየር ትነፍሳለች ብዬ ተስፋ አድርጋለሁኝ። እንደተለመደው እንግዲህ ሼር፣ ሰብስክራይብ፣ ላይክ በማድረግ የአዲስ አበባ ቤተሰብ ይሁኑ። እናመሰግናለን። እስከ ዛሬ አብራችሁ ለነበራችሁ አዲስ ደግሞ ለተቀላቀላችሁን አስተያየት ስጡን፣ እንወያይ። አመሰግናለኝ። መልካም ምሽት።